ይህ ቀጥሎ የምትሰሙት የፈጠራ ታሪክ ወይም ልብ ወለድ አይደለም። ዓለም በትንግርታዊ መዝገባ ያሰፈረችው ለማመን የሚከብድና ሚስጥሩ ያልተፈታ ትንግርታዊ ክስተት እንጂ። በአውሮፓውያኑ የዘመን ቀመር አቆጣጠር 1994 መስከረም 16 ነበር ጊዜው። ቦታው ደግሞ በዚሁ በአህጉራችን አፍሪካ በሀገረ ዙምባቤ ሐራሬ ከተማ ሩዋ በተሰኘ ትምህርት ቤት። የትምህርት ቤቱ መምህራን ለስብሰባ ተጠርተው ተማሪዎቻቸው በየክፍላቸው እንዲጠብቋቸው አዘው በወጡበት ቅጽበት ነበር 60 የሚሆኑ የአንድ ክፍል ተማሪዎች የመምህራቸውን ቁጣ ቀለል አድርገው ወጥተው ሜዳው ላይ ለመጫወት መርጠዋል። ከ6 እስከ 12 ዓመት ባሉት ዕድሜ ክልሎች ውስጥ የሚሆኑት ታዳጊዎቹ መምህራኖቻቸው ስብሰባ ላይ እንደመሆናቸው የሚከታተሏቸው ሰው አለመኖሩን እንደ ነጻነት ቆጥረውት መቦረቁን ቀጥለዋል። በዚህ ቅጽበት ተማሪዎቹ በሚጫወቱበት የትምህርት ቤታቸው ሜዳ ሰማይ ላይ ብርማ ቀለም ያላቸው ክብና ጠፍጣፋ የሆኑ ነገሮች በሰማይ ላይ ሲንሳፈፉ የተመለከቱ ሲሆን የሚንሳፈፉትን ነገሮች በሰማይ ላይ አንጋጠው መመልከት የቻሉት ታዳጊዎቹ ሲንሳፈፉ ከነበሩት የስኒ ማስቀመጫ ቅርጽ ያላቸው ነገሮች መካከል አንዱ ከትምህርት ቤታቸው በቅርብ ርቀት በሚገኝ ገደል ላይ ሲወድቅም ታዝበውት ያልጠበቁት ድንጋጤ ውስጥ ተውጠዋል። እንደ ቀልድ በሰማይ ላይ ወዲያና ወዲህ ሲል እየው እዩ ተባብለው በሰማይ ላይ የተመለከቱት ያ ክስተት ትንግርታዊ ስኒ ማስቀመጫ የሚመስል በራሪ ነገር ከትምህርት ቤታቸው በቅርብ ቦታ ላይ ሲወድቅ በዓይናቸው አዩ። በሰማይ ላይ ከሚንሳፈፉትና አንጋጠው እየተጠቋቆሙ ከሚመለከቷቸው ጠፍጣፋና ክብ ዲስኮች መካከል በፍጥነት እየተምዘገዘገ ከወደቀው አንድ ተንሳፋፊ ነገር ላይ ሁለት ቀጫጭን የሰው ቅርጽ ያላቸው ጥላም የሚመስሉ ነገሮች እየተራመዱ ሲጠጓቸው ተመለከቱ። ታዳጊዎቹ ደንግጠዋል። ከድንጋጤው ነቃ ብሎ እግሬ አውጪኝ ብሎ የሸሸው ሲሮጥ የጉዱን መጨረሻ ለማየት የጓጉትና የደፈሩ ለመንቀሳቀስም የፈሩት በተቃራኒው ባሉበት ቆመው የሚመጣውን መመልከት ቀጠሉ። ቀስ በቀስ እየተጠጓቸው የመጡት ሁለት ቀጫጭንና ግዙፍ ጭንቅላት ከዚያም ላይ ደግሞ በብቸኝነት ጎልቶ የሚታይ ጥቁርና ሞላላ ዓይን ያላቸው ነገሮች በቀረቧቸው ቁጥርም ከቃላትና ከንግግር ይልቅ ውስጣቸው ያልተለመደ ነገር ሲሰማቸው በቁማቸውም የቅዠት ያክል ያልጠበቁት ነገር እየታያቸው እንደመጣ ታዳጊዎቹ ያስተውላሉ። ታዲያም በዚህ ቀጫጭኖቹ የሰው ቅርጽ እንጂ ሰው የሚመስል መልክም ሆነ ሰውነት የሌላቸው አካላት እየቀረቡ በመጡ ቁጥር ለታዳጊዎቹ የሚታያቸው ሌላ ዓለምና መልእክት ከወትሮው የተለየ ሲሆን፣ ሰዎች ቴክኖሎጂና የተፈጥሮ ሀብትን በአግባቡ መጠቀም ባለመቻላቸው የወደፊቷ ዓለም ስትወድምና ስትፈራረስ ሲመለከቱ ለ15 ደቂቃዎች ያክል በቆሙበት ከዘው በማያውቋቸው ነገሮች ፊት ተፋጠው ቆይተዋል። ይሁንና 15 ደቂቃዎች በፊታቸው ቆመው የቆዩትና በታዳጊዎቹ ምናብ እጅግ አስደንጋጭ የጥፋት መልእክት ያሳዩት ኤሊየንሶች በርከት ካሉ ተንሳፋፊ ነገሮች መካከል እየተንደረደረ በወደቀውና በመጡበት የስኒ ማስቀመጫ መሳይ ነገር ወደ ላይ ሲወጡ በቅጽበትም ደብዛቸው ሲጠፋ በልጅነት ዕድሜያቸው ቆመው ተማሪዎቹ አዩ። ለደቂቃዎች አስበውት በማያውቁት አስደንጋጭ ሐሳብ ውስጥ የቆዩትና አስፈሪ ምልክቶችን የተመለከቱት የሩዋ ትምህርት ቤት ተማሪዎች ከዚህ እንግዳ ክስተት በኋላ ያጋጠማቸው በስብሰባ ለመቆየትና ለወትሮም ካይናቸው ለደቂቃዎች ቢለዩ ያልጠበቁት እንደተከሰተ ላላመኑት መምህራኖቻቸው ሳያውቁ ቢሆንም ነገሩ በቀላሉ የሚታመን ቀርቶ የሚገባ አይደለም። ሁለተኛ ደግማችሁ እንዲህ ብትሉ ከሚል ማስጠንቀቂያና ማስፈራሪያ ጋር በዝምታ ወደ ቤታቸው እንዲመለሱ አደረጓቸው። ነገር ግን 30 ሆነው በራሪዎቹን ነገሮች የተመለከቱትና ጥቂት ቀርተውም በምናባቸው የተለየ ነገር የገጠማቸው ታዳጊዎች እንደ መምህራኖቻቸው መደናገር ፈርተው ደንግጠው ዝምታን የመረጡ አልሆኑም። ምሽቱን ለቤተሰቦቻቸው በትምህርት ቤታቸው የሳህን ቅርጽ ያላቸው በርከት ያሉ ተንሳፋፊ በሰማይ ላይ ሲንቀሳቀሱ ማየታቸውን በግርምትና በደስታ ከመናገር ይልቅ ባዩት አስደንጋጭ መልእክት እየተንቀጠቀጡና እያለቀሱ ወደ ቤታቸው የሄዱት ታዳጊዎቹ በምናብና በምስል በሚያውቋቸው ዓለም ስትቃጠልና ስትወድም የማየታቸውን ዜና ለቤተሰቦቻቸው እንደመናገራቸው በትምህርት ቤቱ ወላጆችና መምህራን ስብሰባ ተቀምጠው ልጆቻቸውን ያውም በአንድ ቃል የሚሉትን ነገር ምንድን ነው የሚል ጥያቄ ለትምህርት ቤቱ ቢያነሱም ክስተቱን አብሮ የታዘበ መምህር ወይም
ጉዳዩን የተረዳሰው ባለመኖሩ የተማሪዎቹን የስነ አእምሮ ጤና መጠራጠር እንደተገደዱ ተዘግቦ ነበር። ቀናቶች አልፈው በተመለከቱት ነገር የተደናገጡት ታዳጊዎች በተደጋጋሚና በተመሳሳይ ቃል ወላጆቻቸውና ከስነ ልቦና ባለሙያዎቻቸው ለሚነሳ ጥያቄ መልስ መስጠታቸውን የቀጠሉ ሲሆን በወቅቱ የነበረው ቅጽበትን በስዕል አስታውሱን ተብለው በእርሳስና ወረቀት አጋጣሚውን መለስ ብለው እያሰቡ እንዲስሉ እድል ተሰጣቸው። በዚህ ጊዜ ሁሉም የሳሉት ተመሳሳይ ነበር። የሳህን ቅርጽ ያለው ነገር በምድር ላይ አርፎና በቅርብ ርቀትም ሁለት ሰዎች የሚመስሉ ትልቅ ጭንቅላትና አይን ያላቸው ነገሮች መሳላቸውን ቀጥለዋል። ነገሩ ለማመን የሚቸግርና በዚያው ልክም ሕፃናቱ ተሰባስበው ዋሽተዋል ለማለት የሚያስደፍርም አልሆነም ነበር። ሕፃናቱ በአንድ ላይ እየፈሩ እየተንቀጠቀጡ፣ ገሚሶቹ እያለቀሱ እንዴት በዚህ ደረጃ ለቤተሰቦቻቸው አንድ አይነት ነገርን ይናገራሉ? ያልተፈታ እንቆቅልሽ ነበር። ልጆቹ ግን የሚናገሩት ከአእምሮ በላይ የሆነና ምናልባትም የሆሊውድ ማህፀን አምጦ የወለደው አንድ ሳይንስ ወለድ ልብ ወለድ ፊልም ይመስል ነበር። ይሁን እንጂ ልጆቹን በዚያ ቅጽበት የገጠማቸው እውነተኛ ክስተት ነበር። ልጆቹ እንግዳ ፍጥረቶችን በአይናቸው ተመልክተዋል። እንግዳ ፍጥረቶቹም አእምሯቸውን አንብበዋል። የሆነው ክስተት ይህ ነበር ከዓመታት በኋላ ሲጠና። ይሁንና በትምህርት ቤቱ የተፈጠረው ይህ ክስተት ከመምህራንና ከወላጆቻቸውም አልፎ አነጋጋሪው ዜና በቢቢሲው የጦርነት ዘጋቢ ቶም ሊች ለዓለም ሲሰራጭ በግዙፉ የሃርቫርድ ዩኒቨርሲቲ የሥነ ልቦና ምሁር የሆኑት ዶክተር ጆን ማክ ስፍራው ድረስ በመገኘት ታዳጊዎቹን በመሰብሰብ ግራ አጋቢውን ታሪክ ሕፃናቱን በመነጣጠል ለማጣራት ቢጓዙም በአንድ በኩል በተረት ላይ የሚያውቋቸው አስፈሪ ነገሮችን በአካል ያዩ የመሰላቸው፣ ሌሎች ደግሞ ፈጽሞ የማያውቁትን አስደንጋጭ ቅርጽ መመልከታቸውን የሚናገሩት ታዳጊዎቹ መልስ ፍጹም ተመሳሳይና በፍርሃትና ድንጋጤ የሚሰሙት እንደመሆኑም ሕፃናቱ ዋሽተውኛል ከሚል ማስረጃ የሚጠባበቀውን የሳይንሱን ዓለም ብቃወመው ይቀለኛል ሲሉም ታመነም አልታመነም የሩዋ ትምህርት ቤት 62 ሕፃናት ዩፎዎችን አይተዋል፣ በአይናቸውም ተጠግተዋቸው ተመልክተዋቸዋል ብሏል። ዲስኩን ከሰማይ ላይ ከ60 በላይ የሚሆኑ ተማሪዎቹ አይተውታል። ሲከሰከስም ተማሪዎቹ አየሽ አየሽ ተባብለዋል። በኋላም ዩፎዎቹም ከመጡበት ዲስክ መሳይ ነገር ወርደው ወደ ተማሪዎቹ ሲጠጉ ጥቂቶች በሩጫ ሲያመልጡ፣ ጥቂቶች ደግሞ ከዩፎዎቹ ጋር አይምሯቸው ተነቦ ተመልክተዋል። ተማሪዎቹ ዩፎዎችን በአይናችን አይተናል ሲሉ ተጨባጭ መረጃን ለሳይንስ ማቀበል ቢችሉም ለዘመናት ጉዳዩ እንዲጠና ተደረገ። ለዘመናት ማለትም ከ20 ዓመታት በላይ በተማሪዎቹ ዙሪያ ያዩት ሲጠና ከተከረመ በኋላ እነሆ ልጆቹ ያዩት እውነት መሆኑ ተረጋግጦ ከሰሞኑ ኤሪየል ፊኖሜነን በሚለው ዶክመንተሪም ከ28 ዓመታት በፊት እውነታው የተከሰተው ለዓለም እንዲነገር በዚህ ዶክመንተሪ አማካኝነት ሁኔታውን ዝርዝር ያጋለጠውና ያስቃኘው ዶክተር ራንዶል ሲሆን ይህ ነገር እንደተፈጠረ የሰማሁት ከክስተቱ ከጥቂት ጊዜ በኋላ ነበር ብሏል። በወቅቱ መሰል ጉዳዮችን ለሚዲያ ማቅረብ ያስደስተኝ ስለነበር ታዳጊዎቹም በትምህርት ቤታቸው ግቢ ያዩትን ሰዎች በዕለት ከዕለት ሕይወታቸው የማይጠብቁትን ክስተት በስፋት ብዘረዝርም እውነቱን እውነት ነው ብሎ ለማመን ግን እኔንም ከብዶኝ ስለነበር መልሼ በወቅቱ ጉዳዩን አቆይቼው ነበር ብሏል። ከዓመታት በፊት የታዳጊዎቹን ምስክርነት መቀበል ተቸግረው እንደነበር ያስታወሱ ሲሆን ነገር ግን ዓመታት አልፈው ታዳጊዎቹ የሚሰጡት ተመሳሳይ ምላሽ በስዕል ሳይቀር ያስቀመጡት ነገር ዩፎዎቹንና ኤሊዮኖች ናቸው ብለን የተቀበልናቸው ነገሮች እንደሚያሳዩ ከተረዳው በኋላ እንቅልፍ አጣው ሲል ገልጿል። ከ28 ዓመታት በኋላ በትምህርት ቤቱ ይማሩ የነበሩና የዚህ እንግዳ ክስተት እማኝ የነበሩት ተማሪዎችን ከማፈላለግ ስራቸው እንደጀመሩ ያስታውሳሉ። በተለያዩ የዓለም ሀገራት በተለያየ የህይወት ሁኔታና ደረጃ ላይ የሚገኙት ያኔው የዙምባቤ ሩዋ ትምህርት ቤት ታዳጊዎችም ያን ክስተት የተመለከቱ ከታዳጊዎች ከዓመታት መለያየት በኋላ በድጋሚ እንዲሰባሰቡ ያደረጉት ዶክተር ራንዶል ሁሉንም ባገኙበት ቅጽበት ዓመታትን ወደኋላ መልሰው ሁኔታውን እንዲያስታውሱ ቢጠይቋቸውም ምላሻቸው ግን በታዳጊነት ከሰጡት ቃል የተዛነፈ አልነበረም። የዚያ ጊዜ የነበረው ቃላቸው ተቀርጾ ተቀምጦ ነበር። እናም የተጠና ትዕይንት ቢሆን ነገሩን የሚረሱ ወይም
تاريكون يميازانفو ايت افهم نبار يالوت صافيوم يانجزين يكتبوتننا ياسكمتوتن قال بقال كامتات بوالا استاوسو هنيتاوننا يتفترون هنم بينغرواتشو اسكزاري درس سووچ امنو يلتقبلواتشو نغر زرزرو تاريا يه بافريكا مدر يالتلمدو يبراري اكالاتو متايتنا سووچ ببزات باللوبت بوتا معرف الف سيلم كبراري اكالاتو وتو تماريوچو ቀርበውናል ሲሉ በፍርሃት የሚያስታውሷቸው ባለ ትልቅ ጭንቅላትና ሞላላ ጥቁራይን ባለቤቶችም ቀጭን ነገሮችም ብሎም በወቅቱ የተመለከቱት አስደንጋጭ ያለም ጥፋትና ውድመት ምናባዊ ምስል 28 ዓመታት በኋላ ውሃ የሚያነሳ ሆኖ ለዓለም እይታ ሲቀርብ የታዩ ነገሮችን ምንነትም ሆነ ትክክለኛ ኃይልን በሚመለከት ማንም ሌላው የቻለ አንዳች ነገር አልተገኘም جن ساينسو الزيلاي عند نغرن چمروال منن نتاچو يالتاوكو براري آكالات ميهدو يمين كسا كسو سو مساي نغرن سو يالهون كرس اندالاتشو نو انجدي علماتشن بزو نغر اندمالفو بتنگر تمزگبو كاسفر چاچو انجدا نغروچ محال زمبابيو يتماريو چو كستتم عندو نبرو